ይህ የአዲስ 1879 የግርጌ ማስታወሻ ነው። ከጣሊያን ሁለተኛው ወረራ ዘመን በኋላ ያደገ የመጣው የሁለተኛ ደረጃ ትምህርት ቤቶች የዘመናዊ ሙዚቃ እንቅስቃሴ በቀዳማዊ ኃይለ ሥላሴ የመጀመሪያ ቀን ትምህርት ቤት ወይም ኮኮበ ጽባህ መሪነት በ1960ዎቹ መባቻ ከሰፊው ሕዝብ ጋር ተዋወቀ። አስቀድሞም በማርሽ ቡድን ዝናን ያተረፈው ኮኮበ ጽባህ በዴንማርካዊው ፖል ባንክ ሃንሰን እየተመራ የባለተሰጦ ሙዚቀኞች ስፍራ ለመሆን በቃ። ከነዚህ መካከለም ይበልጥ ቅርበት የነበራቸው ጥቂት ወጣቶች ባንድ አቋቁመው በምሽት ቤቶች ሳይቀር ሙዚቃን ያቀርቡ ጀመር። አምሮታቸው ሰፍቶም ውጭ ካለው ሙዚቀኛ ጋር በመጣመር ዘ ሶል ኤኮስ የተሰኘ የሙዚቃ ቡድንን መሰረቱ። 8 አባላት ያለው ዘ ሶል ኤኮስ ከአሜሪካ ሙዚቃን ተምሮ በተመለሰው ሙላቱ አስታጥቄና ሙዚቃን በሸክላ በማሳተም ቀዳሚ በሆነው አማሃሸቴ እየተመራ በዋቢ ሸበሌ ሆቴል መድረክ ላይ ተሰየመ። በኬንያው አሻንቲስ ባንድ የተያዘውን መድረክ ኢትዮጵያውያን መቆጣጠራቸውም ለተራማጆቹ ታዳሚያን ብሔርተኝነትን የቀላቀለ ስሜት ፈጠረ። በዚህም በጊዜው ውድ የተባለውን የመግቢያ ዋጋ እየከፈለ የሚታደመው ወጣት ቁጥር የትየለሌ ለመሆን ቻለ። ዘ ሶል ኤኮስ የኮከበ ጽባህ ተማሪዎችና ከውጭ ያሉ ሙዚቀኞች ጥምረት የወለደው ባንድ ቢሆንም ይህንን ስሙን ከመያዝ በፊት ግን በተክሌ ገብረ ሚካኤል የምሽት ክበብ ዙላ ባንድ በሚል ስያሜ መስራቱ ይነገራል። ዙላ የምሽት ክበብ ሲጠቀስ በበርካታ ተወዳጅ የሙዚቃ ድርሰቶቹ የሚነሳው አቡበከር አሽኔ ይታወሳል። አቡበከር በ1950ዎቹ አጋማሽ የተለያዩ ሀገራትን ሙዚቃዎች በዙላ ክለብ ያቀርብ የነበረ ሲሆን በ1959 ዓመተ ምሕረት ከተክሌ ጋር በሽርክና ወደ መሥራትም ከፍ ብሎ እንደነበር ይጠቀሳል። ይሁን እንጂ በዚህ ሁኔታ ከዓመት በላይ ሳይጓዝ በ1960 ዓመተ ምሕረት የፒያሳውን ቬኑስ የምሽት ክበብ በግሉ መስርቷል። ይሁን እንጂ የወቅቱ ትልቁ ሆቴል ዋቢ ሸበሌ ጥሪ የማይገፋ ሆነና ዘ ሶል ኤኮስ በሚል መጠሪያ ወደዚያው ተዛወረ። በዚህ ወቅትም ተሾመ ምትኩና ሰይፉ ዮሐንስ በድምፃዊነት፣ ቴዎድሮስ ምትኩ ሳክስፎን፣ ፈቃዳም ደመስቀል ቤዝ ጊታር፣ ተስፋዬ መኮንን ወይም ሆዶ ከበሮ እና አሉላ ዮሐንስን ጊታር በሙዚቃ መሣሪያ ተጫዋችነት አባል ለመሆን በቁ። ተሾመ ምትኩ ከድምፃዊነት ባለፈ ኪቦርድ ተጫዋች የነበረ ሲሆን እርሱ ባንዱን ሲለቅም መሰለ ገሰሰ በመንበሩ ተተካ። የአሉላ ዮሐንስ መውጣትም ለአንድሪ ዊልሰን የሶል ኤኮስ ባንድን መቀላቀል ምክንያት ሆነ። ዘ ሶል ኤኮስ ባንድ እንደ ራስ ባንድ ሁሉ ከምሽት ቤቶች የሙዚቃ አቅርቦት ባለፈ ጥቂት ሥራዎችን በሸክላ ለማስቀረጽ ችሏል። በ1961 ከአመሃ አሳታሚ ጋር ባደረገው ስምምነት መሠረትም የሰይፉ ዮሐንስን ትዝታና መላመላ የተሰኙ ሥራዎች ለአድማጭ አደርሷል። ተሾመ ምትኩም በዚሁ ዓመት 4 ሙዚቃዎቹን በሸክላ አስቀርጿል። ከእነዚህ መካከል ጋራ ስር ነው ቤትሽ፣ ሐሳቤ፣ መቼ ደርሽና ሞት አደላድሎኝ ከፍ ያለ ተወዳጅነትን አትርፈዋል። በተከታዩ ዓመትም ባንዱ ከጌታቸው ካሳ ጋር በመጣመር ብቻዬን ተክዤና በይልሰና በትሽ የተባሉ ሙዚቃዎችን ለገበያ አብቅቷል። ዘ ሶል ኤኮስ ባንድ ምስረታውና ሂደቱ በኢትዮጵያ የባንድ ታሪክም የነበረው አስተዋጽኦ ይህን ይመስላል። የሀገራችን የባንድ ታሪክ ሰፊ ነው። ከሰፊው ታሪክ የተወሰነውን ይነገር። ጌታቸው ማዕረግ ጠበንጃና ሙዚቃ፣ ሙዚቃ ታሪክና ፖለቲካ በማለት ከጻፈው መጽሐፍ ላይ የባንዶችን ታሪክ ምስረታ እንዲህ ያቀረብ ነው።
كمسرتاتشو تاريك اند تردانو يميكو اقاموت يمزيكا باندوج بليو سميت بليو فكر يمسرتونا تكيت همتاتن اند تقوازوغن ليونتاتشو يسفعنا هلوم بياكتاتشو يلي عيالو يبتاتنالو تكيت تاريكيا اللاتشو كاسرامت بلاي يتقوازو باندوج سيغنو للو تشوغن تلك سراسرتو بتكيت كزي تلك تاريك سفو بمي تاوك مكنيات ليونة تاتشو سفتو عندو عندنياون تكتلو سيقواز مملكت يتلمدنو يهلو يونت بموزيك باندوج بچاسايخون بتكوامات مونة ببوليتيكا بارتيوش مكاكل يميتاكينو باندنت مقواز ليونة ناستاركو عنداز سبا منشتو ليونة ناستاركو باندنت تكوامن مسرت يبزو تشاتشن شجرناو يخيونا بثمكنات من دنو بلو متأيك ياسفل لقال لما ننيومكن يباندو تشاتشن تاريك إنا هيدت بمجرشام من لهيت يهني مسلال ودبيت سبو تشاتشن سلابرو نتاتشو سلوداجن نتاتشو كلب بنامسكنا لن بكتاي اندي هندام ربن تملسن متعلن انامسكنا لن This is a special service.